ስሜ አዳሙ ቸኮል ባላለው የመጀመሪያ ስራዬ ሊስትሮ ነበር እና እንደመላሽ ሊስትሮ ገስተው እስከ ቀለሙ ሰጥኝ ሊስትሮ የተገዛ እስከ ቀለሙ 50 ብር ነው ነበር በዛን ሰዓት እዛ እኔ እነሱን ሳንቲም አልፈልግም እየሰራው ያን በየወሩ እየጣልኩኝ 50 ብር አንዘገው እዛ እየሰራው ደሮ እርባታ ጀመረ ደሮ እርባታ ጀመረ ደሞ ደሮ ሰራ ቆይቼ እዛ ካሬታ በጅ ምትገፋን ገስቼ ሷን ሰራ ቆይቼ እዛ ደሞ በግ ደሞ ንግድ ጀመረ የበግ እዛ በግ ደሞ ሰራ ቆይቼ ካሬታ ገዝ ሲበጅ ምትገፋ ወሷ ሰራ ቆይቼ አሁን ፋራ ሞተር ሌን አሁን እየሰራው ያለሁኝ በፋራ ሞተር እየሰራው ደሞ ምናምን ከነሱ ድጋፍ ጠይቄ አበድረውኝ እነሱ እቁብም ጥዬ ቤት ገዝቼ አሁን የራሴ የሆነ ቤት አለ እናኔ በጣም ትልቅ ደረጃ ደርሻለሁ እኔ ማለት የምፈልገው በቃ የሰው ገንዘብ ሳይመኙ በቃ እነሱን ወለድ የለውም በየወሩ እየከፈልን ያለ ወለድ ማለት ከዚህ የደረስኩ በእነሱ በሰጡ ይብረ ነው እየገዘሁኝ እየነገርኩ ትርፉን እየመለስኩኝ ነው የራሴ የሆነው ናውን ደና ነኝ በቃ እኔ ምንም አሁን ማለት የምፈልገው በቃ እንደኔ ሁላችሁ የሰው ንብረት ሳትመኙ ደጉ ማድረግ ይቻላል የሰው ንብረት ካልተመኛችሁ ከሰራችሁ ጠንከራችሁ ተጠማሪ ኒሆክን ወይ ምን ደምላችሁ ስታገኛችሁ ምን ያላል አመት ምን ያላል ነበር 8 አመት የኔ ነበር የ8 ሁለተኛ ክፍል ተማሪ የኔ ነበር አሁን 8 አመት ነው አሁን 22 አመት ላይ ነው 10ኛ ዛሬ 12 አመት ነው ያገኛችሁ ስለዚህ በነ ደምላሽ ወይ በኒሆክ ነው አንተ ይወጣ በቃ በነሱ ነው ያደኩኝ እዚህ በኋላ አንተ እኔ እዚህ በኋላ ሌላ ምርዳት እችላለሁ ለሌሎች ራስ ምክር በሐሳብም በገንዘብ ምርዳት እችላለሁ በጣም ደስተኛ ነኝ እግዚአብሔር ይስጥልኝ በጣም ባለውለታዎች ናቸው እኔም ብቻ ለሆነ ለማድረግ ሞከራለሁ